يالا منم ايجنت بنصاو ود كندا با ستودنت فيزا بورك فيزا با فيزيتينج فيزا بقلالو ديت ابلاي مندمنا ندرك يماسياچو نو ميهنو ود كندا يميوست قلال منغدوچ با تي تي سي تيوب يمتاغينو نو ميهنو زاري واناونا وسانيونا اي ار سي سي اكونت اكفافتنا اي دي نمبر يوزر نيم نا باسورد ديت كريت مندمنا ندرك نو ماسياچو بتاو وساني يوننا كندا اميجريشن دا مناوراو مالتم እነሱም የሚልኩት ሜሴጅ የሚገባበት እኛም የምንልከውን የሚያዩበት የRCC አካውንት ከመጀመሪያው እስከ መጨረሻው አከፋፈቱን የሚያሳያችሁ ነው የሚሆነው አብራችሁን ቆዩ ክሮም ነው የሚመጣኝ በክሮም ጋባል አፕላይ ኦንላይን ሚዶን ክሊክ እናረጋለን እንዴ ወደታችሁ ወርደን ማለት ነው ወደታች ወርዳችሁ አፕላይ ኦንላይን ሚሎን ክሊክ በመና አንዴ ክሊክ ስናደርግ እዚህ አይነት ይመጣል እናንተ ሁሉንም ማለት ማንበብ ትችላላችሁ እኔ ግን GCK ነው ያው አፕላይ እንትን እናደርገው የIRCC-ን አካውንት ማለት ነው እዚች ጋር ሳይን ኢን ሚሎን አንዴ የGCK-ን እንነካለን እሱን በመነካበት ጊዜ እንደዚህ ይመጣል ኔትወርክ ነው ትንሽ ያስቸግረኝ ያለው ከዛ ዩዘር ኔም ይጠይቃል አካውንት ያለው ሳይን ኢን ብላችሁ በዚህ ጋር ስትገቡ እኔ አዲስ ከመክፈቱን ለማሳየት ስለሆነ ሳይን አፕ ሚለውን አንድ ክሊክ አድርጋለሁ ከዛ እዚች ጋር አይ አክሴፕት ሚለውን አንድ ክሊክ እናደርጋለን አይ አክሴፕት ሚለውን ክሊክ እናደርግ እናንተ የምትፈልጉትን ዩዘር ኔም እንድትሰጡ ይጠይቃል ዩዘር ኔም የመጀመሪያ ካፒታል ፊደል ቢሆን አሪፍ ነው ካፒታል ሌተር ግዴታ ስለሆነ ማለት ነው እና ከ8 ዲጂት ማብለጥ አለበት በዚህ በኩል ያለውን ማንበብ ትችላላችሁ ዩዘር ኔም ቼክ ሊስት ሚለውን ማለት ነው እንሱን ካላሟላችሁ ባስተቀር ወደ ቀጣይ ፔጅ አልፍላችሁ እዚ ቼክ ሊስት ሚለውን ማለት ነው ከዛ ቀጣይ ፔጅ ላይ ፓስፖርት ክሬት እንድታረጉ ይጠይቃል ፓስፖርት ክሬት ለማድረግ ፓስፖርት ቼኪንግ ሊስት ሚለውን እናንተ ግዴታ ማሟላት አለባችሁ ሲምቦል ሌተር ካፒታል ሌተር ስሞል ሌተር እነዚህን አሟልታችሁ ከ8 ዲጂት እስከ 16 ዲጂት ባለው ታረጉ እና ኮንቲኒው ነው የምትሉት እዚህ የመጨረሻው ፓስወርድ ሲሲ ማች ሲሆን እንደዚህ ከፍትላችኋል ይሄ እንዳጋጣሚ ከረሳችሁ የምትመልሱበት ስለሆነ ሪከቨር ኩዌሽን ነው የሚለው ሪከቨር ኩዌሽን ራሳችሁ ናችሁ የምትፈጥሩት ከላይ ሪከቨር ኩዌሽኑን ተነኩና የማይረሳችሁትን ነገር እንትን ማለት ነው ያለባችሁ ዩዘር ኔም ቢጠፋ በዚህ ነው የምታገኙት ይሄንን ከረሳችሁ ዩዘር ኔም ከጠፋ ያው ከከፈላችሁ በኋላ ለከስሩ ትችላላችሁ እና ማትረሱትን ቀኖች ምናምን ነው የሚጠይቀው ይሄን ታስገባላችሁ ከዛ እዚች ጋር ኢሜል አካውንት ነው የምታስገቡ የራሳችሁን ኢሜል አካውንት አስገቡ እኔ የራሴን አስገብቻለሁ ተመሳሳይ መሆን አለበት ኢሜል አካውንቱ ተመሳሳይ እንዲሆን እንድች ታደርጉና የራሳችሁን ኢሜል አካውንት ታስገባላችሁ ከዛ ኮንቲኒው ትሉታላችሁ ማለት ኮንቲኒው ስትሉ እንዲመጣል ከአንደገና ኮንቲኒው ትላላችሁ በዚህ ባስገባችሁት ኢሜል ልክ ያለው ነው የሚለው የላከውን ኮንፈርሜሽን ኢሜላችሁ ለገብታችሁ እንትላ የኔ ደርሶኛል ከዛ ኮንቲኒው ላለው ኮንቲኒው ብያለው የተላከውን ኢሜል በእናንተ ነው የሚልከው ያን ኢሜል ደግሞ መርሳት የለባችሁ ሙሉም ኦኬ እዛ አርጊው ኮንቲኒው ሲል ወደ መጀመሪያው ፔጅ መልሷል አንዳንዴ በዚህ ይገባል አንዳንዴ ወደ መጀመሪያው ፔጅ መልሷል ሳይን ኢን ክሬት IRCC አካውንት ሚለውን ነካ ታረጋላችሁ እዚህ ጋር ይመጣል GCK ሚለውን አንዴ ነካ ታረጉና ወደዚህኛው ፔጅ ትገባላችሁ ማለት ነው ሁሉም ነገር ዴት ሰሚት ያረጋችሁበት ሜሴጅ ስላክ እዚህ ጋር ሜሴጅ የሚለው ነገር አለ እና ሁሉም አለ አሁን ሎግ አውት ብዬ ከዚህ በፊት ተከፍሎ አፕላይ ያደረገውን ልጅ ላሳያችሁ ሎግ አውት ልበልና በዛ በተከፈለውና አፕላይ አርክታችሁ ስትጨርሱ ያለውን እንትን ላሳያችሁ እዚች ጋር እንግሊሽ ልበል በእናንተም እንዲከመጣ እንግሊሽ ነው የምትሉት እንግሊሽ ልበል እንግሊሽ እንደዚህ ይመጣላችኋል ፔጁ ያው እናንተ ሙሉን እያነበባችሁ ቀስ ብላችሁ ስሩ GCK IRCC በዛኛው አካውንት ሊገባኑ ከዚህ በፊት አፕላይ አረኩለት ልጅ አለ ይሱን አብረን እንየው ምን እንደሚያስፈልግ አፕሎድ የምታረጉት ዶክመንቶች አሉ እነሱ ምን ያስፈልጋል አፕሎድ ካርጋችሁ በኋላ ነው የክፍያውን የምትከፍሉት ክፍያ አለ እሱን ትከፍላላችሁ ማለት ነው እዚህ ጋር ኮንቲኒው ትላላችሁ ኦኬ ዌብሳይቱ ትንሽ ያስቸገረ ነው አንዳንዴች VPN ስትከፈት እንደዛ ይሆናል እና ፒስፎን ተጠቅመው አንዴ ዲስኮኔክት ላርገውና ላሳያችሁ ኦኬ ሳይን ኢን ብዬ ገባለሁ በሌላ ሰው አካውንት ነው የገባሁት ከዚህ በፊት አፕላይ ያረኩት ሰው ነው እና እዚህ ጋር ኦኬ ሳይን ኢን ልበለው
ቢስፎኑን አሁን ስለዘጋው ነው ትንሽ ያስቸግረኛለሁ እና ሳይን ኢን ብላችሁ ተጋባላችሁ ማለት ነው ወደዚህኛው አካውንት ሳይን ኢን ብላችሁ ስትገቡ ቀደም ያልኳችሁ ኬሽን የሚለው እንዲህ ነው የሚመጣው አያችሁ ኬሽን ብሎ ይጠይቃል ከላይ ጥያቄ ይጠይቃል ከስር ደግሞ እኔ ቁጥሩን አስገብቻለሁ አፕሊካንት ይሄ ነው በቃ አፕሊካንት ነምበር ኔም ምናምን አፕሊኬሽኑ የሁሉንም እንዲህ ዝርዝሩን የሞላችሁትን ያመጣል ማለት ነው ተከፈላችሁ በኋላ ማለት ነው እናንተ ግን ይሄን ከመከፈላችሁ በፊት እዚች ጋር እንትን የምትሉት አለ አፕሊካንት ነምበር ምናምን ሁሉንም ነገር እዚህ ጋር እንዲ ያመጣላችሁ ማለት ነው እስቲ ቪው ሞር ይያለው ከዛ እዚህ ጋር ባዮሜትሪክ ነምበር አለ ያው የስም አለ ሁሉም ነገር እዚህ ጋር ግልጽ ሆኖ ይታያል ባዮሜትሪክ ስም ምን እና ሰሚቲንግ ኮንፈርሜሽን መች ኮንፈርም እንዳደረገ መች እንደተቀበለ መች እንዳለ ሁሉንም ነገር ግልጽ አድርጎ ያሳያል ሻው ያው እዚህ ጋር እስቲ አፕሎድ ተደረገው ዶክመንት ደሞ ኒ እሺ ክሊክ በተን አፕላይ ሰሚት ዶክመንት ሚለው ነካ አድርጋለሁ ሱነካ በመናደርግበት ጊዜ እንት ይመጣል ይሄው እነዚህ ናቸው አፕሎድ የተደረጉት ዶክመንቱ ማለት ነው አፕሊኬሽን ፎርማቱ ይሄን ይመስላል ከላይ ስም አለ አፕሎድ የተደረገ ሌተር ኦፍ አክሴፕታንስ እዚህ ጋር አፕሎድ የሚደረገው ፓስፖርት ያስፈልጋችኋል እዚህ ጋር አፕሎድ የሚደረግ እሺ ፋይናንስ የባንክ ስቴትመንት ምናምን የሚባል ዲጂታል ፎቶግራፍ ፋሚሊ ኢንፎርሜሽን ይሄኛው ክሊክ አርግታችሁ ዳውንሎድ አርግታችሁ ከእንደገና ነው እንትን የምትሉት ክላይንት ኢንፎርሜሽን እነዚህን ነገር ቀቀ ዳውንሎድ ብላችሁ እንትን ትላላችሁ ይሄ አይ ኤምኤም ምናምን ብሎ ነምበር የሚሰጠውን እነሱን ራሳችሁ ዳውንሎድ እያደረጋችሁ ነው የምታስገቡት እነሱን ራሳችሁ ዳውንሎድ እያደረጋችሁ ታስገባላችሁ እና ይሄን ይመስላል ስለተከታተላችሁ እናመሰግናለን ቻናላችንን ሰብስክራይብ ላይክ ሼር ማድረጋችሁን አትርሱ ቴንክ ዩ